ከሁሉ አስቀድሜ የኢትዮጵያችን ህልውና ከፍተኛ አደጋ ውስጥ ሊያስገባ የነበረውን የውስጥ ከሃዲዎች ተግባር የተደገሰልን እልቂት እንዲከሽፍ ብሎም እንዲህ አይነት ክፉ ሐሳብ የሚያስቡ አካላት መጨረሳቸው ምን አይነት ውርደት መሆኑን በተግባር ላሳየው የመከላከያ ኃይላችን ሴቶችና ወንዶች ዛሬ በድጋሚ ከፍተኛ ምስጋናዬን ለማቅረብ ፈልጋለሁ። ለሀገራችሁ ክብርና ለህዝባችሁ ደህንነት ስትሉ የደረሰባችሁን መከራ ሁሉ ተቋቁማችሁ እጅግ አስቸጋሪ በሆነ ሁኔታ ላሳያችሁት አስደማሚ ብቃትና ላስመዘገባችሁት አኩሪ ውጤት ሁላችንም ኢትዮጵያውያን ከፍተኛ ክብር ይሰማናል። እና ከፍተኛ ክብራችንንም እንገልጻለን። የዛሬ አንድ ወር ገደማ በሀገራችን ሁሉና እንዲሁም በመከላከያ ኃይላችን ላይ የተደቀነው ስጋት እንዲበቀላሉ የሚታይ አልነበረም። ሀገራችንንና ህዝቦቿን መቋጫ ለሌለው መከራና እንግልት ዳርጎ ሊያልፍ ይችል የነበረው ስጋት በጀግኖቻችን ድንቅ የውትድርና አቅም የትም ሊደርስ አልቻለም። በርግጥ አደጋውን ለመቀልበስ ተግባራዊ በተደረገው የህግ የማስከበር ሂደት ውድ ወገኖቻችንን አጥተናል። ግን ኢትዮጵያውያንን ለመታደግ ሲባል የተከፈለ መስዋዕትነት ነውና ምን ጊዜም ታሪካቸው አብሪ ኮከብ ሆኖ ለዘላለም የሚኖር ይሆናል። ከዚህ ጎን ለጎን የመከላከያ ኃይላችን ላይ የተፈጸመውን ታሪክ ይቅር የማይለውን በደል እንግዲህ በዝርዝር አዳምጠናል። ዛሬ ይህ በደል እንደተሰማ ኢትዮጵያውያን በአራቱም አቅጣጫ ያሳዩት አጋርነትና ቁጣ በጣም የሚያኮራ ነው። ያን አስገራሚ የህዝብ ደጀን ላይ ባጭር ጊዜ የተገኘው ድል አይቀሬ መሆኑን በደንብ የሚገልጽ ነው። ኢትዮጵያውያን ለሀገራቸው ምንም የሚሰስቱት ነገር እንደሌለ ቀድሞውንም የሚታወቅ ቢሆንም ባጭር ጊዜ ህዝቡ ራሱን በማደራጀትና ለመከላከያ ኃይላችን የሚያስፈልገውን ድጋፍ ከተጠበቀው በላይ በአንድ ሳምንት 1.5 ቢሊዮን ብር በማሰባሰብ ሌሎችንም ቁሳቁሶች በማሰባሰብ ያሳየው ርብርብ በርግጥም ልብን የሚሞላ ነው። በጣም የሚመሰገን ነው። እናመሰግናለን። ከዚህ ጋር ለቀረበው ሪፖርት በእውነት ምስጋና ለማቅረብ ፈልጋለሁ። ስለምን ግልጽነትን ያሳያል። ትራንስፓረንት የሆነ ሂደት መሆኑን ያሳያል። ይሄ ደግሞ በጣም አስፈላጊ ነው ለሚሰጠውም ለሚቀበለውም እና ጥሩ ስራ መሰራቱን ነው የሚያሳየው። ከተማችን አሪያ ሆናለች። በጣም ለማመስገን ፈልጋለሁ። አስቀድሞ እንደተነገረው የአዲስ አበባ ነዋሪዎችም ለመከላከያ ሰራዊታችን የሚሆን ደም ከመለገስ ጀምሮ ከፍተኛ መጠን ያለው ገንዘብ በማዋጣት እንዲሁም የሕክምና ባለሙያዎችን ወደ ግንባር በመላክ ያሳያችሁት አለኝታነት ደማቅ አሻራውን ትቶ ያለፈ አኩሪ ተግባር ነው። ይህ አጋጣሚ ብዙ ትምህርቶችን ትቶልን ያለፈ እንደሆነ መገንዘብ ተገቢ ነው። ሰራዊታችን ሁኔታውን በመቆጣጠር ህዝቡ ወደ ሰላማዊ ኑሮ እንዲያመራ እንዲመለስ ሁኔታዎችን አመቻችቷል። ይሄን በግልጽ አይተናል። ሰላም ተመልሷል። ሰላም የውጊያ መቆም ብቻ አይደለም። የመሳሪያ ድምጽ አለመሰማት ብቻ አይደለም። የኛ ፋንታ ይቀረናል። ይሄንን ከፍተኛ መስዋዕትነት ከፍሎ እዚህ ያደረሰን ሰራዊት ካደረሰን ቦታ ወደ ላቀ ለመሄድ የኛ ድርሻ አለን። የእያንዳንዳችን ኢትዮጵያውያን ድርሻ አለን። ተባብረን መስራትን ይጠይቀናል። በሰላሙ ጊዜም እንዲሁ እጅ ለእጅ ተያይዘን ከሰራን ለዘላቂ ሀገራችን ልማት ከተጋን
ሰላማችንን በማጠናከር ድህነትን አራግፎ ወደ ቀጣይ ዕድገት የሚያሸጋግር ማህበረሰብ ከመፍጠር የሚያግደን እንደሌለ ትልቅ ምስክር ነው። ስለሆነም እያንዳንዱን አቅማችንን ተጠቅመን ከኋላ ቀርነትና አንዳንዴም ለመግለጽ ከሚያስቸግር የድህነት ማቅ ራሳችንን ማላቀቅ ይኖርብናል። ያኔ በየዘርፉ የምናገኘው ድል የተሟላ ይሆናል። ያኔ ሰራዊታችን የሰጠን ይሄንን አይነት ሰላም ትርጉም እንዲኖረው ያደርጋል። በሰሜኑ ክፍላችን የተቀዳጀነው ድል በብዙ የሀገራችን ክፍሎች ደግሞ ሰላም እንዲሰፍን አድርጓል። ከየቦታው ሰራዊታችን በእግሩ ባስቸጋሪ ሁኔታ ነው የዘመተው። ያንኑ ያህል ደግሞ ከዚህ በፊት በየአካባቢው ምንሰማ የነበረው የሰው ህይወት ማለፍ ደግሞ የለም አንሰማ እና ምን እንደሆነ ሁላችንም ራሳችንን መጠየቅ ያለብን ይመስለኛል። እና ይሄ ሁሉ ትልቅ ነገር ነው። እንደ ቀላል ማለፍ አንችልም። እዚህ ላይ ሁላችንም ተባብረን መስራት አለብን። ለአንድ ጊዜ ተሰብስበን መተን አመስግነን ብለን ምን ለያይበት አይደለም። ጥልቅ የሆነ ስራ እንደሚጠይቀን ያለው ቁስላችን እንዲሽር ማድረግ አለብን። አብሮ መኖራችንን ማጠናከር አለብን። ሌላ ሰራዊት ነው የገጠመው የኛን ሰራዊት እና እንዲህ አይነት ነገር ማይሆን እንደሆነ አገራችንን በአንድነት ሁላችንም በአንድ ኃይላችን ተማምረን የምንኖርባት አገር መሆን አለበት። እኔ ብዙ ጊዜ ስለራሴ ለማውራት አልወድም፣ በተለይ በንግግር ላይ አድርጌውም አላቅም። የወታደር ልጅ ነኝ። ከብዙዎቻችሁ በፊት የተወለድኩ ነኝ እና ብዙ ነገርን አይቻለሁ። ሕፃን ሳለሁ የነበሩትን ንጉሳችንን በሳቸው ላይ የተነሳ መፈንቅለ መንግስት ነበር፣ በታሪክ ሰምታችሁት ይሆናል። ክቡር ዘበኛ መከላከያ ሰራዊት ጦር ሰራዊትን ነው ያጠቃው። አባቴ ጦር ሰራዊት ነበር ደግነቱ እና ለ4-5 ቀን ረብሻ በነበረበት ጊዜ አላየነውም። ሴቶች ልጆች ነው ያሉት፣ ሴት እናታችን ነች። ሴቶች ብቻ ትቶ ለምን ሄደ ብዬ ለዘላለም ማናግረውም አልመሰለኝም ነበር። እንዴት ቤተሰብ ጥሎ እኔ ምንም አይገባኝም ለምን ጉዳይ እንደሄደም፣ ግን ተኩስ ሰምቻለሁ ልንሞት እንችል ነበር እና ብዬ ነው። እንዳይኑ ብሌን የሚወደኝ ልጁ ነኝ እና ምንም ሊገባው አልቻለም። እንዴት እንደምን ብቻ ባጭሩ እንደ ቦምብ ላይ እየወረወረብኝ፣ አንድ ነገር እንዳትረሽ ፈልጋለሁ፣ ህይወትሽን በሙሉ አገር ከሌለ ቤተሰብ የለም ማለት እንደዚህ ነው። አገር ተከብራ ተፈርታ የኖረችው ኢትዮጵያችንን እንደዛ ማድረግ ይኖርብናል። ሁላችንም ልንታገልበት ይገባል። ሁላችንም ስል ሁላችንንም ነው። የተጎዳው እጅግ የተጎዳውን የትግራይ ክልልና ህዝብ መደገፍ አለብን። የወደመውን መገንባት አለብን። እዚህ ሁላችንንም ትብብር ይጠይቃል። ኑሮ ወደ ነበረበት መመለስ አለበት። ያለ ትግራይ ኢትዮጵያ የለችም። ትግራይ የሁላችንም የምንኮራበት ክልል ነው እና ለዛም ታላቅ ህዝብ በእውነቱ ለዚህ ታላቅ ህዝብ ይሄ አይገባውም። ስለዚህ ሳይሸማቀቅ በሀገሩ ሁላችንም የትም ቦታ የምንኖርባትን ኢትዮጵያ በእውነቱ ሁላችንም ተባብረን መገንባት አለብን። ስለዚህ በአዲስ አበባ አስተዳደር አነሳሽነት የአዲስ አበባ ህዝብ ትንሿ ኢትዮጵያ ብለውታል ጀነራል፣ ትንሿ ኢትዮጵያ ሁላችንም በምንችለው ሁሉ መደራጀትና መስራት አለብን ለሀገር ግንባታ ለሀገር እድገት። በቅርቡ አንድ ተነሳሽነትን አይቼ ነበር። ቢሮ የመጣው የጀግኖችና የህፃናት አምባን ለማቋቋም የተነሳሱ በጣም ጥሩ አላማ ይዘው የሚንቀሳቀሱ አይቻለሁኝ። መርሳት የለብንም ጀግኖቻችንን። ይሄ ደግሞ በጣም ትልቅ አላማ ነው፣ ትልቅ የተቀደሰ ጉዳይ ነው። ያለፉትንም አሁን ያሉትንም
በነገራችን ላይ አሁን ሁላችን ያጨበጨብን እንዴት በትልቅ ኩራት ሰምተናል የተደረገው ገድል ሲነገረን ወታደር ነው የገበሬ ልጅ ነው የድሃ ልጅ ነው ወታደር ሆኖ ገብቶ ሲማገድ የሚኖረው በየጊዜው ኢትዮጵያ ትወጣለች ትወርዳለች እንዋጋለን እንደገና ሌላ ሳይክል ይመጣል ይሄ መቆም አለበት ግን የወታደርን ሙያ እንዲከበር ማድረግ አለብን ወታደርን ስናከብር ነው አገር የምትከበረው ስናከብረው ነው ወጣቶች በብዛት ሰራዊቱን እንዲቀላቀሉ ማድረግ የምንፈልገው ችግር ሲኖርብን ብቻ ሄዶ እንዲታኮስልን አይደለም በየዕለት ዕለት ኑሯችን ይሄ ሙያ የተከበረ እንዲሆን ያስፈልጋል ሁላችንንም ያነጸን ነው አንጾኛል ከበጣም ትልቅ ጉዳይ ነው አገር ጋር የሙጥኝ አርጎ የሚያያይዘን ነው ስለዚህ ሁላችንም ይሄንን ሙያ እንድናከብር እና ወጣቶቻችን ደግሞ አምነውበት በእውነቱ እንዲገቡ ማድረግ አለብን ሌላው ጎድሎ ያየሁት በእውነቱ ሽልማትም ሰጥተናል ለወጣቶች ለሴቶች ለእንደዚህ ሁሉን ነገር ለመንግስት መተው አይቻልም መንግስት የራሱ ድርሻ አለው በህግ ያለው እኛ ህዝቡ ኢትዮጵያውያን ብዙ ነገር ማድረግ እንችላለን በርካታ ድልድዮችን መፍጠር እንችላለን ሴቶች ወጣቶች ተደራጅተው ይሄንን ሚና መጫወት አለባቸው ነው ምለው በችግር ጊዜ ድልድዮች ናቸው ሰራዊት ብቻ አይደለም ሰራዊት እኮ ሲከፋ ጥይት ሲተኮስበት የሚመልስ ነው ሌላው ላይ ነገሮች ሲበላሹ በጊዜ እየተነጋገር ማስተካከል ይገባናል እነዚህ ድልድዮች ያስፈልጋሉ የተደራጁ የህዝብ እንቅስቃሴዎች የወጣቶች የሴቶች ብያለሁ የሙያ ማህበራት አሉ ጥንስሶች እሱ ላይ መገንባት አለ የነበሩ አሉ ማጠናከር አለ ከሌሉ መፈጠር አለባቸው ይሄ በጣም አስፈላጊ ነው ምለው ለማንኛውም ለደምድምና ይሄ ከባድ ጊዜ እንግዲህ ያሳለፈው ጎርቶንም ቢሆን ያለፈ ነው አልፏል ከባዱ ከኛ ጀርባ ነው ያለው አዲስ ቀን ይመጣል ፀሐይ እንደገና ትነሳለች ለሁላችንም ለታበራን ለታሞቀን በሰሜን በደቡብ በመስራቅ በመራብ ያለን ኢትዮጵያውያን ልጆች አብረን በአንድነት መኖር ይኖርብናል ተቻችለን መኖር አለብን ተደማምጠን መኖር አለብን ተለዋጭ አገር የለንም ብዙ የግጭት ቦታዎችን በአፍሪካ ላይ በምን አይተናል እንደኛ አይነት የተከሰተ የለም እኔ እሱን ስሰራ ኖር ያለው ጀነራል አረጋግጠውታል የኛ በጣም ከባድ ነው ይሄ በፍጹም ኢትዮጵያ ምድር ላይ ቦታ ሊኖረው አይገባም እና ሁላችንም ችግሮቻችንን ተነጋግረን መፍታት አለብን ያስተሳሰብ ከሆነ ባስተሳሰብ ነው በመሳሪያ በግድ አድርግ የሚባል ነገር የኋላ መሆን አለበት ይሄ ዛሬ ኢትዮጵያ በአካባቢያችን ብቻ አይደለም በሌላም ደረጃ ብዙ ነገር መጫወት የምትችል በዚህ ሳይክሊክ የሆነ አንድ ቀን የሚመጣ ምድ እንትን ውስጥ መግባት አንችልም በእውነቱ ይሄ ሁላችንም ተደማምጠን ተባብረን መኖር መቻል አለብን ይሄንን ለሁላችንም አደራ እላለሁኝ እንዲህ አይነት ሁኔታ መደገም የለበትም ተባብረን ኢትዮጵያን ለመገንባት እንነሳ ከመፈክር ባሻገር ይሄ ምን ማለት ነው በየዕለት ዕለት ኑሯችን የምናሳየው ነው ለዚህ መዘጋጀት አለብን ነው ማለት ኢትዮጵያ ታፍራና ተከብራ ለዘላለም ትኑር እግዚአብሔር አብዝቶ ይባርካት አመሰግናለሁ